ኢትዮጵያ በሺ ዘመናት የሀገረ መንግስትነት ኑረቷ ውስጥ ከአበይት የታሪክ ጥፋቶች በጉልህ ሊጠቀስ የሚችል የመጻኤ ኢትዮጵያን ግስጋሴ የሚያቀና መሰረት ጉባላ ያሳርፋለች። ታላቁ የኢትዮጵያ ህዳሴ ግድብ። የህዳሴ ግድብ የኢትዮጵያ የ21ኛው ምዕተ ዓመት መልኳ ነው። ህዳሴ ግድብ ካላለቀ እያንዳንዳችን ከሽፈናል ማለት ነው። ልጆቻችን ትልቅ ነገር ማሰብ አይችሉም ማለት ነው። መዋጣት አለበት ማዋጣትም አለባችሁ እኔም እናንተም ጠቅላይ ሚኒስትር አብይ አህመድ የተናገሩት የመላ ኢትዮጵያን ጽኑ አቋም ነው። የዘመናት ቁጭት የሚሻርበት ነውና መክሸፉን አይፈቅዱም። ታላቁ ህልም እንዲሳካም ከገንዘብ መዋጮ እስከ ህይወት መስዋዕትነት ገብሯል። መጋቢት 24 2003 ዓ.ም ምረት የግንባታ መሰረቱ የተቀመጠው ታላቁ የህዳሴ ግድብ 13 ዓመታትን ሊደፍን በጣት የሚቆጠሩ ቀናት ቀርተውታል። የግድቡ ግንባታ ሂደት በብዙ ጣውረድ ውስጥ አልፎ ከወሳኝ ምዕራፍ ተቃርቧል። በህዳሴው ግድብ የተነሳ ኢትዮጵያ ዓለም አቀፍ ጫናዎችንና ውክቢያዎችን ተጋፍጣለች። ጤና ይስጥልኝ ክቡራትና ክቡራን የፋና ታዳሚዎች፣ ሳምንታዊ ፋና ዳሰሳ የታላቁ ህዳሴ ግድብ የግንባታ ሂደት ዓለም አቀፋዊ ጫናዎችና የድል ገድሎችን ይተርካል። ታደሰ ሽፈራው ነኝ፣ አብራችሁን ቆዩ። አምስት ዓመታት ወደ ኋላ 2012 ዓመተ ምህረት የኮቪድ ወረርሽኝ መስፋፋት ብዙዎችን ድባቴ ውስጥ ከቷል። በዓለም ዙሪያ ኢኮኖሚያዊ እንቅስቃሴዎች ተኮማትረዋል። ቀላል የማይባሉ ሥራዎችም ተስተጓጉሏል። በዚህ ዓመት መጨረሻ ሐምሌ 15 ቀን የኢትዮጵያን ጆሮዎች ታላቅ የምሥራችን አደመጡ። የታላቁ ህዳሴ ግድብ የመጀመሪያ ዙር ውሃ ሙሌት መጠናቀቁ ተበሰረ። ታሪክ መስራትን ከአባቶቻችን እየተነገረን የኖርንንና ዛሬ በእኛ ዘመን ደግሞ የሆነ ታሪክ ሰራን ብለን እንድናወራ ቀጣይ ከኔ ቀጥሎ ለሚመጣው ትውልድ በዚህ በአባቴ ዘመን ታሪክ ተሰርቷል፣ ታላቁ የህዳሴ ግድብ የመጀመሪያ ዙር ሙሌቱ ተጠናቋል የሚለውን ነገር እንድንይዝ ትልቅ ደስታን ፈጥሮልናል። በራሳችን አቅም በራሳችን ጥበብ የገነባ ነው፣ በራሳችን ኃላፊነት የገነባ ነው። ብዙ ውጣ ውረዶችን አሳልፈን ለዚህ የበቃ ፕሮጀክት ስለሆነ ደስታና ኩራት ነው የሚሰማኝ። ያለፉት መንግስታት እንደምናውቃቸው የሰሩትን ስራ ሳይሆን ያልሰሩትን ጭምር ፕሮፓጋንዳ በሚነዙበት ሁኔታ፣ ነገር ግን አሁን ያለው መንግስት ድምፁን አጥፍቶ ይሞላል ተብሎ በማይጠበቅበት ሁኔታ፣ በተለይም ግብጽ በከፍተኛ ደረጃ ተቃውሞ በምታሰማበትና ድርድር በሚካሄድበት ጊዜ እጅግ ባልጠበቅነው ሁኔታ ግድቡ ተሞልቶ በማየታችን በጣም ደስ ብሎናል። ከዚህ በፊት አባቶቻችን ተራራን ገርተው ሌሎችን ነገሮች አድርገው ዱር ጢሻውን አቋርጠው አገርን አስከብረው ነበር። እኛ ደግሞ ዛሬ ወንዝን ገርተን ሀይቅ አድርገን አገርን አስከብረናል። ስለዚህ ትልቅ ደስታ ነው የሚሰማኝ። በመሰረቱ የአባይ ግድብ መሰራትና በውሃ መሞላት የመብራት ብቻ አይደለም፣ የማንነታችን መለያም ነው። አባይ በዓለም ካሉት ታላላቅ ወንዞች አንድ ተብሎ የሚጠራና የከፍታችን መለያ አርማችን ነው። ያኔ ተስፋ ሰንቀን ነው ቦንድ የገዛን። ዛሬ ላይ ግን የምንጨብጠው ነገር አለን። ቢያንስ ቢያንስ ያለፉት ብዙ ክፉ ነገሮች አሉ አይደለ? ማዕድ የሚጨምራለ ከማዕድ ደግሞ የሚያነሳሰውም ነበረ። ያንን አልፈን ደግሞ እንደ አዲስ በተጨባጭ ነገር የምንጀምረው ስለሆነ ሁሉም ሰው ወንዴ መግዛት ግዴታ አለበት። የመጀመሪያው ሙሌት በብዙ ምክንያቶች በግድቡ የግንባታ ሂደትም ሆነ በኢትዮጵያ ጥቅል ነባራዊ ሁኔታ የነበረው አንድምታ ወሳኝ ነበር። የህዳሴው ግድብ የቀደመ ብልሹ አካሄድን የማረም የቤት ሥራ፣ በሀገር ውስጥ አፈንጋጭ የፖለቲካ ኃይሎች የፈጠሩት ውጥረት፣ የውጭ ኃይሎች የማዋከብ ዲፕሎማሲያዊ ደባ፣ ኮቪድ ካስከተለው ኢኮኖሚያዊ ጫና ጋር ተደማምረው የለውጡ መንግሥትን ፈታኝ አጣብቂኝ ውስጥ የከተቱ ናቸው። እነኚህን ተግዳሮቶች በማለፍ ነው የኢትዮጵያ ብሔራዊ አርማ የሆነው ፕሮጀክት ፈርቀዳጁን ስኬት የፈጸመው። እምብርቱ ኮር ሥራው ኤሌክትሮሜካኒካሉ ትልቅ እውቀት የሚጠይቅ ነው። ይህንን ኮር ቦታ መጀመሪያ ተርንኪ ነው ፕሮጀክቱ ሙሉ በሙሉ ሳሊኒ የሚባለው ኩባንያ ወስዶ ሰርቶ እንዲያስረክብ ነው። መሀል ላይ ግን ከሳሊኒ ኤሌክትሮሜካኒካል ተወሰደና ለሜቴክ ተሰጠ። ሜቴክ ደግሞ ሰርቶ አያውቅም እንደዚህ አይነት ስራ፣ ልምዱ የለውም። ፍላጎት ኖሮ ይችላል፣ ልምዱ የለውም። በጣም ብዙ ነገሮች ገዝቷል።
በያይዶ የጀመራቸው አላለቁም ዘገዩ ብቻ ሳይሆን የጀመራቸው ለዚያ ስራ ኳሊቲ አይመጥም ነበር ስንሄድ ይሄንን ስራ ይዘን ግድቡ ምንጨርስ ሪስክ አለው አደጋ ያስከትላል የሚሉ የሞያዊ ኮሜንቶች ነበሩ ግምገማዎች ነበሩ የህዳሴው ግድብ የመሰረት ድንጋይ በተቀመጠ ጊዜ ኢትዮጵያን ካጽናፍ አጽናፍ ድጋፋቸውን ገልጸዋል በአምስት ዓመታት ይጠናቀቃል የተባለው ፕሮጀክት ከጉሊት ገቢዋ የለት ጉርሷን ቀንሳ ከደገፈችውና የወርደሞዛቸውን እስከሰጡት ሰራተኞች ፍጻሜውን በጉጉት ይጠብቃሉ በቅዱ መሰረት ቢፈጸም 2008 ዓመተ ምህረት መጠናቀቂያው ይሆን ነበር በወቅቱ የግንባታው የቦርድ ሰብሳቢ የነበሩት ዶክተር ደብረጽዮን ገብረ ሚካኤል ከኢቲቪ ጋር ባካሄዱት ቃለ ምልልስ ግንባታው በቅዱ መሰረት በጥንቃቄ የተከናወነ ነው ሲሉ ለህዝቡ ሌላ ተስፋ ሰጡ ወሃው ለመተኛት የሚያስፈልጋው ቦታዎች የመጀመሪያው በተለይ እስከ ጫፍ ባንድ አይደርስም የሞላ ሰይድ ነው ጫፍ እስከ 240 ከባቢ ኪሎ ሜትር የሚደርሰውና የኛውም ጥርጋ ተጀምሯል ደግሞ አንዳንድ የተራረፉትን ለመጀመሪያው አሁንም ሊሰሩን አሁን በዚህ ዓመትም ልንሰራቸውንም ከዚህ ክረምት ጀምሮ የተወሰነ ውሃ የሚተኛበት እድል ስላለ እንትኑ እየወጣ ስለሆነ ቢፈስም አሉ ሁሉንም አይደለም የሚሄደው እንዳልኩታችኞቹ በማይጎዱበት መልኩ ሶሳ አይቀርም የተወሰነ ሚያዛችንም አይቀርም ከግድቡ እየወጣ ስለሆነ እሱንም አሁን እየታየ ነው እንደገና አሁን ባለበት እስከ ሰኔ ባለው ጊዜም አስቀድሞ የሚስተካከሉትን የማስተካከል ነዋሪዎች የነበሩት በየአካባቢ በዚህ ያልኩት ርዝመት ውስጥ እነሱ መነሳት ጀምሯል የእርሳቸው መግለጫ ሽንገላ እንደነበር ከሁለት ዓመታት በኋላም ስራው ፈቅ አለ ማለቱ አጋለጠ በተለይም ሜቴክ በያዘው የኤሌክትሮ ሜካኒካል ስራ ከፍተኛ ጉድለት እንዳለበት በመንግስት ይፋ ተደረገ ችግሮችን በመለየት የተቋራጭ ለውጥና የአዲስ አመራር ምደባ በማድረግ የርምት እርምጃዎች ተወሰዱ በግንባታው የተስተዋለው ዝርክርክ አሰራርም የግንባታው ጪውን ከቅዱ እጥፍ በላይ ወደ 184 ቢሊዮን ብር እንዲንር አደረገ በዚህ ፕሮጀክት መዘግየት ምክንያት በአመት 1 ቢሊዮን ዶላር የሚገመት ሀብት ኢትዮጵያ አጣለች። የዛሬ 3 አመት ጨርሰነው ቢሆን 3 ቢሊዮን ዶላር በየአመቱ ስለምናገኝ የፕሮጀክቱን ግማሽ መልሰን ነበር ማለት ነው። ፕሮጀክት ዘገየ ማለት ብዙ ልናገኝ የሚገባውን ሀብት አጣን ተጨማሪ ሀብት እንድናፈስ ያደርገናል። አሁን ከፍተኛ ውስነት የነበረው በሜቴክ ተይዞ የነበረው የኤሌክትሮሜካኒካል ፓርት ባለመሰራቱ ሳሊኒ ስራው ሊሰራ አልቻለም በዚያም የተፈጠረው ዲሌይ በእኛ ምክንያት ስለሆነ ተጨማሪ ገንዘብ ጠይቆናል የሱን ተጨማሪ ገንዘብ መደራደርና መከፈል ብቻ ሳይሆን ፕሮጀክቱን ሞያ ላላቸው ብቃት ላላቸው ሰዎች ሰጥተን እንደ አዲስ ማሰራት ይጠይቅ ነበር አምና መጥቼ በማይበት ሰዓት ያዘንኩበት ስራ ነው እና ትንሽ ጠንከር ያለ እርምጃም የወሰንበት ስራ ነው ቦርድ ቀይረናል የኤልፓ ማኔጅመንት ቀይረናል ፕሮጀክት ላይም ሰፊ ማኔጅመንት ቀይረናል ኩባንያዎች ኮንትራክታቸውን ቆርጠን አዳዲስ ኩባንያዎች ሰጥተናል እውነት ለመናገር ከሪፎርም በኋላ እጅግ የሚያኮራ አመራር የተገለጠበት በጀግንነት በመወሰን ፕሮጀክቱን ማዳን ይቻልንበት በመሆኑና ፕሮጀክቱም አሁን ውጤቱ ሲታይ እንኳንም ወሰን እንኳንም ጨክነን ማስተካከያ እርምጃ አደረግን እንድንል የሚያስደፍር ነው ኢትዮጵያ የግድቡን የግንባታ አንከኖች በማረም ወደ መስመር ማስገባቷን ተከትሎ ከታችኛው የተፋሰስ ሀገራት የሚሰነዘሩ ትንኮሳዎች እየተጠናከሩ መጥቷል። በተለይም ግብጽ ራሷን ለዓለም አቀፉ ማህበረሰብ ተበዳይ አድርጋ በማቆም የኢትዮጵያን የመልማት ቅን ፍላጎት ለማጨናገፍ ያልፈነቀለችው ድንጋይ የለም። የተሞከሩ ድርድሮችም ግብጽ በያዘችው የቅኝ ግዛት ውል ተቸካይነት የተነሳ የሚፈለገውን ውጤት አላመጣም። በአባይ ወንዝ ምንም መዋጮ የሌላት ግብጽ 66 በመቶን ድርሻ ስትይዝ ሱዳን ደግሞ 22 በመቶን ወስዳለች። 85 በመቶ የውሃ ድርሻ ያላት ኢትዮጵያ ግን የበይ ተመልካች እንድትሆን የተፈረደባት ይመስላል። ከኢትዮጵያ ያነሰ ህዝብ ያላት ግብጽ ከኢትዮጵያ 15 እጥፍ የሚበልጥ የኃይል ፍጆታ አላት። የኢትዮጵያ የኤሌክትሪክ ፍጆታ 10.7 ቢሊዮን ኪሎዋት ሲሆን የግብጽ 159 ቢሊዮን ኪሎዋት እንደሆነ መረጃዎች ያሳያሉ። ይህ ያፈጠጠው
هونيتا باللبتنو إتيوبيا تلاقو هداسي قدبن جنبتا كقدبو هايل بمامنشت اندات تتقام اركوچاو يبرت تابات إتيوبيا فتاية تتقامينت يسفن يميلو اقوام يالتوات اللات جبس أمريكانن ودجواتاو بماس جببات چانا لماسا در ترتا درقالج يهال الساكاسيلم قدائون يدن النسقاتا درقا بمسال يزتتاو مكربيتا كربالج يتمد يزتتاو مكربيتم قدائون بتدقاقامي أجندا بمادرق إفتهاوي النتون أسا يتوال إتيوبياقن بهاك تفال مالج يهانيو يوهانا إنرجي منيستر يهونو بأمريكا يهيتيوبيا أمباسادر إنجنر سلاشي بكالة يادرقوت نققر عايزان أقام عند وهاو 86% همانچ أغر بهايدرو باور تلك بوتنشال اندالات أغر يمتاك مفتاچن لوالاوي مفتنو ይህንን ሊጋፋ የሚችል ማንም ሊኖር አይችልም። ይህም በመናደርግበት ጊዜ ፕሪንሲፕል ተከትለን ነው። ኢኩዊታብል ኤንድ ሪዘነብል ዩቲላይዜሽን በአለም አቀፍ ህጎች የሚታወቁ የጋራ ተጠቃሚነትና ሁሉም ሊጠቀምበት የሚችል በትን ፕሪንሲፕል ተከትለን ነው የምንሰራው። ኤት ኮንዲሽናሊቲ ከተለያየ ዳይሜንሽን ጉዳዩ ሊነሳ ይችላል። በተለያየ መድረክ ላይም ሰምተናል። ግን በቀጥታ በእኛ በኩል ከዚህ ጋር የሚያገናኝ የለውም። የኛን ሉዓላዊ መብት የሚጻረርና የሚጋፋ የኛን የውሃ መጠቀም መብት ደፍጥጦ የሚሄድ ሐሳብ ቀርቦሱን ካልተቀበልን ኤድ አይመጣም እዛው ቢቀርብ እንዲህ አይነት ኤድ ለነቀበልም አንችልም ደሞ በኤድ ፎርኤቨር መኖር የለብንም ቆምጣችንን ቆረጥ አርገን ወደ መሬት ወዳለን ውሃ ወዳለን ወረድ ብለን ሰርተን ለራሳችን አገር ኢኮኖሚ ግንባታ መስራት አለብን እንጂ ሁሌ በርዳታ ላይ ተንጠልጥሎ የሚኖር አገር መመኘትም የለብንም ዲፕሎማሲያ ጫናው ቢበረታም ኢትዮጵያን በህብረት እንዲቆሙ አድርጓል በተለይም it's my dam ግድቡ የኔ ነው በሚል በማህበራዊ ሚዲያ የተደረገው ታላቅ ንቅናቄ የኢትዮጵያን ሀቅ በማስረዳትና የግብጽን ቅጥፈት በማጋለጥ ድልን አስገኝቷል የጸጥታው ምክር ቤት ጉዳዩን ወደ አፍሪካ ህብረት በመምራት ኢትዮጵያ ታራምድ ከነበረው ለአፍሪካያን ችግር አፍሪካ የመፍትሄ ጋር የሚጣጣም ውሳኔን ቢያሳልፍም በኢትዮጵያ ላይ የሚሰነዘሩ ስልታዊና ስውር ጫናዎች ግን አልተገቱም ኢትዮጵያ ከመጀመሪያው ሙሌት በኋላም በየአመቱ ያሳካቻቸው ተከታታይ ምዕራፍ ሙሌቶች ከጫና የጸዱ አልነበሩም አመቱ ሙሉ በታሪካዊ ጠላቶቿ ሲጠነሰሱ የከረሙ ግጭቶች ሰኔ ግም ሲል እዚህም እዚያም ይፈነዳሉ ንጹሃን ይገደላሉ በዚህም በርካታ ኢትዮጵያን መስዋዕትነትን ከፍለዋል የታላቁ ህዳሴ ግድብ ሁለተኛና ሶስተኛ ሙሌት ሲሳካም ኢትዮጵያ በከባድ ጦርነት ውስጥ እየተፈተነች ነበር ሂደቱም የኢትዮጵያን የማይናወጥ አቅምና አቋም ለወዳጅም ለጠላትም ያስመሰከረ ነው ከሰባት ወራት በፊት የተከናወነው አራተኛው ሙሌት ደግሞ ግድቡ ፍጹም ከማይቀለበስበት ደረጃ መድረሱን አስረጋጭ ማህተም ሆኗል ኢትዮጵያ ውስጥ በተፈጥሮ ጣና አብያታ ሻላ ላንጋኖ ሚባሉ ሁሉም ሃይቆች ተደምረው አሁን ያላቸው አቅም 70 ቢሊዮን ሜትር ኪዩብ ነው ጣና ህዳሴ በሚሞላበት ሰዓት ኢትዮጵያ ውስጥ ያሉ ሃይቆቹን በሙሉ የሚበልጥ አቅም አለው ማለት ነው አንድ ሰው ሰራሽ ግድብ በተፈጥሮ እስካሁን ኢትዮጵያ ያላትና ሃይቆች በሙሉ የሚበልጥ ሳይዝ ያለው የሚበልጥ የውሃ ክምችት ያለው ሆኖ ይታያል ከጣና አንጻር እንኳን ብናነጻጽረው ጣና 33 ቢሊዮን ነው አሁን ዛሬ 42 ቢሊዮን ነው ከጣና በ9 ቢሊዮን ይበልጣል በሚቀጥለው አመት ደግሞ ጣናን እጥፍ ይሆናል 6696 ኪሎ ሜትሮችን የሚቋጥነው አባይ ከዚህ በኋላ ያገሩ ባይተዋር አይሆንም 1680 ካሬ ኪሎ ሜትር ስፋት ያለው ማረፊያ ተሰናድቶለታል ታላቁ የህዳሴ ግድብ በ13ኛ አመቱ አዜማ ከወሳኝ የመጠናቀቂያ ምዕራፍ ተቃርቧል ግድቡ 100 በመቶ ሊጠናቀቅ ጥቂት ብቻ ነው የቀሩት ግድቡ ሙሉ ለሙሉ ይይዛል ተብሎ ከሚጠበቀው 74 ቢሊዮን ኪዩቢክ ሜትር አሁን ላይ ከ50 ቢሊዮን ኪዩቢክ ሜትር በላይ ውሃ ስለመያዙ ነው የውሃና ኢነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ይተፋ ለፋና ብሮድካስቲንግ ኮርፖሬት የገለጹት ህዳሴ ግድብ ያለበት ደረጃ ጠቅላላ ግንባታ ሂደቱን
95% በላይ ደርሷል በአማካይ ፔንስል ነው። በቀጣይ የምሰሩ ስራዎች በጣም ብዙ አሉ የምጠበቁብን አሉ። ነገር ግን ህዳሴ ዛሬ ባለበት ኢትዮጵያን በአለም ላይ ከፍ አድርጎ ትልቅ ግድብ የገነባች ሀገር በራሷ የገነባች ሀገር ብዙ ጫና ያ ሁሉ ውጣ ውረድ በእጃዙሪን በቀጥታ ኢትዮጵያን በማስጨነቅ በነበረዎች ውስጥ አልፎ ስኬታማ ፕሮጀክት የሆነ ፕሮጀክት ነው። በዚህ አመት ላይ የሲቪል ወርኩ የምንለው ግድቡ ፓርት ግድቡ ኮንክሪት ሙሊቶቹ ፓርት ማለት ነው እስከ ሰኔ ሐምሌ ድረስ ኦልሞስት ከላይኛው መሻገሪያ በስተቀር ለመጨረሻ ጊዜ ማረግ የሚገባን ግድቡ ሌቭል የምንለው የግድቡ ክረስት ብለን ዲፋይን እናደርገው ቴክኒካሊ ድረስ ያልቃል። እሱ በጣም ጥሩ ስኬት ነው ማለት ነው። ከዛ በኋላ ውሃ ያዝን ብቻ ማጠራቀም ስራ ይሆናሉ። ቀጥሎ ኤሌክትሮሜካኒካል ተርባይን ስራዎች ናቸው። እነሱ በጣም ጥሩ ደረጃ ላይ ደርሷል። የቀሩ ተርባይኖች በየሂደቱ እየገቡ ውጤታማነታቸውን ይቀጥላሉ ማለት ነው። የህዳሴ ግድብ ሲጠናቀቅ 6450 ሜጋዋት ኃይል ማምረት እንደሚቻል ይጠበቃል። የሚመረተውን ኃይል ለሀገር ውስጥ ጥቅም ከመዋል ባሻገር ለጎረቤት ሀገራት የምታቀርብ ሲሆን ኢትዮጵያ 2000 ሜጋዋት ያህሉን በመሸጥ 580 ሚሊዮን ዶላር በአመት ማግኘት እንደምትችል ይጠበቃል። ይህም ቀጠናዊ ትስስር ለመፍጠርና በጋራ ለመልማት ትልቅ ሚና ይጫወታል። ኢትዮጵያን ከሊቅ እስከ ደቂቅ ግድቡ ከዚህ ስኬት እንዲደርስ እንደያቀምና ችሎታቸው ድጋፍ ሲያደርጉ ቆይቷል። በህዳሴ ግድብ የታየው ህዝባዊ አንድነት ኢትዮጵያን የድህነት ታሪካቸውን ለመቀየር ያላቸውን ቁጭት ያሳብቃል። ግድቡም በድህነት የወየበውን የኢትዮጵያን መልክ ሊያድስ ከጫፍ ተቃርቧል። ሚኒስትሩ ዶክተር ኢንጂነር ሀብታሙ ይተፋ በቀሪ ጥቂት ወሳኝ ጊዜ ውስጥም የህብረተሰቡ ሁሉን አቀፍ ድጋፍ አሁንም ያስፈልጋል ይላሉ። ለዚህ ግን ትልቁ ስኬት ኢትዮጵያውያን አሁንም ጭምር ማድረግ የሚገባቸው ሁለት ዋና ዋና ስራዎች ይጠበቅብናል። አንዱ በቻልነው ልክ በገንዘብ ማገዝ ነው። ከሱ በላይ ግን በዲፕሎማሲው ኢትዮጵያን ማጠልሸት ስራዎች በተለያየ ቦታ ሲደረጉ ይሄ ህዳሴ ግድቡ መገደቡ ተጠቃሚ የሚሆኑ ኢትዮጵያ ብቻ ሳይሆን ታችኞቹም ሀገሮች ጭምር ተጠቃሚ እንደሚሆኑ መናገር መቻል ያስፈልጋል። በተለይ በውጭ ያሉ የኛ ተመራማሪዎች፣ በውጭ ያሉ የኛ ፕሮፌሰሮች። የታላቅ ህዝብ ታላቅ ህልም፣ የዘመናት ቁጭት መካሻ፣ የኢትዮጵያ ህዳሴ ግድብ በትውልድ ቅብብሎሽ የገጠሙትን ጋሬጣዎች ተቋቁሞ ከፍጻሜ ተቃርቧል። በ13 ዓመታት የግንባታ ሂደቱ ሶስት ጠቅላይ ሚኒስትሮች ተፈራርቀዋል። ከጥንስስ እስከ ፍጻሜ ድረስ ጠንካራውን በማጎልበት ጎዶሎውን በመሙላት ከግብ ደርሷል። ጠቅላይ ሚኒስትር አብይ አህመድ እንዳሉት የግድቡ ስኬት በሁሉም ጥረት እና በቅብብሎሽ እውን የሆነ ነው። ይህንን ህልም ያለሙ፣ ያሰቡ፣ ያስጀመሩ በዚህ ስራ ውስጥ የተሳተፉ ጀግኖችን በሙሉ እናደንቃለን፣ እናከብራለን። የጀመሩትን በመጨረስ ደግሞ የኢትዮጵያ የትውልድ ቅብብሎሽ ሀገር ግንባታን እናረጋግጣለን። በዚህ ፕሮጀክት የምናየው ሀገር እንደ ሀገር የሚቀጥል መሆኑን፣ ትውልድ የተጀመረን የሚጨርስ መሆኑን፣ ነገር ግን ስህተት ሲያጋጥም ወደኋላ ስህተት የሚያርም መሆኑን ያየንበት ስለሆነ የመደመር ፍልስፍና የታየበት አንዱ ፕሮጀክት ህዳሴ ነው። የነበሩትን እጥረቶች ቀረፍን፣ የነበረውን ኳሊቲ እንዳለ ጠበቅን፣ ለትውልድ ደግሞ ይተርፍ ዘንድ መፍጠን ያለበትን ስራ አከልን። ይህን በሁሉም ስራዎቻችን መተግበር ከቻል ኢትዮጵያ ውስጥ ብልጽግናን የምናረጋግጥበት ጊዜ ቅርብ እንደሆነ ያሳያል። ይህ ፕሮጀክት በጣም ብዙ ዳይመንሽን ያለው ኢምፓክት ይፈጥራል በኢትዮጵያውያን ላይ፣ በአካባቢ አገራት ላይም ጭምር። ይህንም በደንብ አሳክተን ውጤታማ ከሆን በርካታ ስራ ለመስራት እድል አለ። ታላቁ ህዳሴ ግድብ የ21ኛው ምዕት ዓመት የኢትዮጵያ ደማቅ መልክ ሆኖ ታንጿል። ፕሮጀክቱ የኢትዮጵያን መሻትና የወደፊት ግስጋሴ ጠቋሚ ነው። እድገቷ ብቸኛ ተጠቃሚነታችንን ያሳጣናል ብለው የሚቃዡ ኃይላት የሚፈጽሙት ደባ ይቆማል ተብሎ ባይጠበቅም ምናልባት ከጉዞዋ ያዘገያት እንደሆነ እንጂ ሊያቆማት ግን የሚቻላቸው አይሆንም። የውሃ ማማይቷ ኢትዮጵያ ሀብቶቿ ዘላቂ ጥቅም እንዲሰጡ እንክብካቤ ይሻሉ። የተሰሩ ግድቦች ድንጋይ ብቻ ሆነው እንዳይቀሩ የአካባቢ ጥበቃ እጅጉን ወሳኝ ነው። ኢትዮጵያን በሚያደርጉት ጠንካራ የአካባቢ ጥበቃ ስራ እንቅስቃሴም እንደ ግብጽ ያሉት የታችኛው ተፋሰስ ሀገራትም ወደ ቀልባቸው ተመልሰው ይህን ስራ እንደሚደግፉ ይጠበቃል። ክቡራትና ክቡራን አድማጮቻችን መጋቢት 24 2016 ዓ.ም 13ኛ ዓመቱን ሊደፍን ጥቂት ቀናት በቀሩት የኢትዮጵያ ታላቁ ህዳሴ ግድብ ግንባታ ሂደት ላይ ያተኮረው ፋና ዳሰሳችን እዚህ ላይ ይቋጫል። ታደሰ ሽፈራው ነኝ። ሰላም ሁኑ።